በዚህ ሳምንት በአዲስ አበባ ሲካሄድ የቆየው 24ተኛው የምስራቅ አፍሪካ ፖሊስ አዛዦች ህብረት ጠቅላላ ጉባኤ ተጠናቋል ጉባኤው አባል ሀገራቱ በቅንጅት ወንጀል የሚከላከሉባቸውና የፖሊስ መልካም ተሞክሮችን የሚለዋወጡባቸው መንገዶችም ተመላክተውበታል አዲስ የህብረቱ ፕሬዝዳንት ሆነው የተመረጡት የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ጉባኤው የተጠናከረ ወንጀልን የመከላከል የጋራ ስራ ለመስራት ቁርጠኝነት የታየበት መሆኑን ገልጸዋል ኢትዮጵያ በጸጥታው ሴክተር ያደረገችውን የሪፎርም ስራ ለሌሎች አባል ሀገራትም ለማጋራት ስምምነት ላይ መድረሱን ጀነራል ደመላሽ ተናግረዋል ባሳለፍ ነው በዚህ አራት ቀን ጉባኤ ላይም የኢትዮጵያ ፌዴራል ፖሊስ እና የኢትዮጵያ መንግስት የሰራቸውን የሴሪቲ ሴክተር ሪፎርም በአጀንዳችን አዶብ ታርገን አጠቃላይ በተስማማነው ሪፖርት ላይም የኢትዮጵያ ሪፎርም እውቅና እንዲያገኝ ተደርጓል እውቅና ማግኘት ብቻ ሳይሆን ለ14ቱም የምስራቅ አፍሪካ የፖሊስ ህብረት ሀገራት የማስተላለፍና በተለይ በአቅም ግንባታ በቴክኖሎጂ ሽግግር እና በሌሎች ፖሊሲ አገልግሎቶች እነዚህ ነገሮች እንድናስፋፋ ስምምነት ላይ ደርሰናል ከሶማሊያ ጋር በጋራ ድንበር ተሻጋሪ ወንጀሎችንና ሽብርተኝነትን ለመከላከል ለሶማሊያ ፖሊሶች ስልጠና ለመስጠትም ከሶማሊያ ሪፐብሊክ ፖሊስ አዛዥ ጋር የስምምነት ፊርማ ተደርጓል አንደኛው የወጣት የፖሊስ አመራሮችን ከሶማሊያ ፖሊስ ኃይል ወደ ኢትዮጵያ ፖሊስ ወይንም ወደ እኛ ነባሩ የፖሊስ ዩኒቨርሲቲ አምጥተን በተለያዩ ዲሲፕሊን እንድናሰለጥንላቸው ነው አንድ የተስማማ ነው ሌላኛው ድንበር ዘለል በሆኑ የወንጀል ጉዳዮች ላይ ከነሱ ጋር በጋራ ለመስራት በተለይ ሽብርተኝነት ላይ እንደዚሁም ደግሞ ሌሎች የሰዎች ዝውውር የጦር መሳሪያ ዝውውር ና ሌሎች ድንበር ዘለል የሆኑ የወንጀል ጉዳዮች ላይ በጋራ ለመስራት ተስማምተናል የሶማሊያ ሪፑብሊክ ፖሊስ አዛዥ ሜጀር ጀነራል አብዲ ሐሰን የተደረገው ስምምነት ለሶማሊያ ሰላም ትልቅ እገዛ ይኖረዋል ብለው ኢትዮጵያ ለሶማሊያ እገዛ ስታደርግ ይህ በታሪክ የመጀመሪያው እንዳልሆነም አንስተዋል ለጸጥታው ስራ በኢትዮጵያና በሶማሊያ መካከል በተደረገው ስምምነት ደስ ብሎኛል ኢትዮጵያ ለሶማሊያ ሰላም ድጋፍ ስታደርግ ይህ የመጀመሪያው አይደለም ከዚህ ቀደም አልሸባብን በመዋጋት ረገድ ያደረገችው ብርቱ ድጋፍም የሚታወስ ነው እንደሚታወቀው አሁንም ከአልሸባብ ጋር ውጊያ እያደረግን ነው ይህን ሽብርተኝነትን ለመከላከል ዳግም ኢትዮጵያ ለፖሊስ አባሎቻችን የምትሰጠው ስልጠና አጋዥ ይሆናል ዛሬ በተጠናቀቀው 24ኛው የምስራቅ አፍሪካ ፖሊስ አዛዦች ኅብረት ጠቅላላ ጉባኤ ለተቀናጀ ወንጀልን የመከላከል ስራ አጋዥ የሆኑ ጥናታዊ ጽሁፎች ቀርበውም ውይይት ተደርጎባቸዋል